ለሞተችው እህቴ አላህ ሱብሃነ ተዓላ በረህመቱ እንዲያዝንላት የጀነት እንዲላት ዱዓ እናድርግላት። ያው ራስ ማጥፋት በእስልምና ከባድ ወንጀል ነው። በሃይማኖታችን የመጨረሻ ተስፋ የመቁረጥ ስሜት ወይም ደግሞ ምናልባት እንግዲህ እንዴት እና በምን ጉዳይ ሞተች የሚለውን ያው ለትንሽ ሰዎች ብንሰጥ የተሻለ ነው። ለዚህ በስራው ያሉ ሰዎች ላይ ለእነሱ ብናደርግ የተሻለ ነው። ሆኖም ግን ኤምባሲ በር ላይ ይሄ መፈጸሙ በጣም የሚያሳዝን ነገር ነው። እባካችሁ ችላ አትበሉ። ለቤተሰቦች ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ወደ ተከበራችሁ ኢትዮጵያ ወንድሞች እህቶቼ ሁሉ ሰላም፣ ሁሉ መልካም። እንግዲህ ሀሳቤን በጭ አጠራርጌ ማጠቃለል እፈልጋለሁ። ሁላችሁም ይህን ቪዲዮ አይታችሁ የሰማችሁ ሰዎች ሁሉ በአላህ ስም ይዣችኋለሁ፣ በፈጠራችሁ ስም ይዣችኋለሁ። ለሚመለከተው አካል ሸር ሳታደርጉ እንዳታልፉ፣ ሸር እያረጋችሁ ለሚመለከተው አካል አድርሱ። ዛሬ በሳውዲ አረቢያ ጅዳ ኤምባሲ ላይ ያየሁት ነገር በጣም የሚዘገንንና ኤምባሲያችን ምን ያክል እንደዋዠቀና ምን ያክል እንደደከመ ወይም ደግሞ የመንግስት ኃላፊዎች ምን ያክል ድክመት እንዳለባቸው በይበልጥ ደግሞ ያየሁበት ነው። ዛሬ በጅዳ ኤምባሲ በእኛ በኢትዮጵያውያን በራፍ ላይ አንድታችን ታንቃ ሞታለች። ታንቃ የሞተችው ግን በማን ነው? በእኛ በኤምባሲዎች መንግስት በላካቸው ህዝብን ያገለግላሉ ብሎ በላካቸው ኃላፊዎች ድክመት፣ በኤምባሲው ዋናው ኃላፊ ድክመት ነው። ሊስ ኤምባሲ አወጣው አሻራ በመጠባበቅ ላይ ያሉ ብዙ እህቶቻችን አሉ። የተለያየ ክስ ኑሮባቸው ክሳቸው ያልተዘጋ ብዙ እህቶቻችን አሉ። በየጊዜው ግን ኤምባሲ በመመላለስ ፍትህ ሲያጡ እየታነቁ እየሞቱ ነው ያሉትኝ። መንግስት የት ነው ያለው? አረ እባክህ፣ አረ ስሙን። እህቶቻችን እየታነቁ እየሞቱ ነው። መንግስት የላካቸው የህዝብ ተወካይ ተብለው ለህዝብ የላካቸው ሰዎች ግን ኩርሲ ላይ ወንበር ላይ ሲንከባለሉ እየዋሉ የማህበረሰቡን ችግር ሊፈቱት አልቻሉም። ፍቱ ብለን ስንናገር ሌላ ስያሜ ይሰጠናል። ነገር ግን ፍትህ፣ ፍትህ ለወገኖቻችን፣ አሁንም ፍትህ ለወገኖቻችን። የዚህ ሀገር መንግስት አሻራ ክፍት ነው። በስማችሁ መብት ያላችሁ ፈቅዶ እያለ ኤምባሲው ለምንድን ነው በዜጋው ላይ የሚጫወተው? እስከ መቼ ነው የሚጫወተው? አረ በህዝብ ላይ መጮህ፣ አረ በህዝብ ላይ መጫወት አቁም ባካችሁ። መንግስት ቤት ነው ያለው። እዚህ ሀገር እህቶቻችን እየታነቁ እየሞቱ ነው። ወንድሞቻችን እየታነቁ እየሞቱ ነው። ህዝቡ በራብ እያለቀ ነው። ህዝቡ በኑሮ ውድነት የተሰቃየ ነው። የቤት ኪራይ ውድ ነው። በአሁኑ ሰዓት ላይ የት እንሂድ? መንግስት የላካቸው ህዝብን ያገለግላሉ ያላካቸው ሰዎች ግን የህዝብን ፍትህ ሊሰሙ አልቻሉም። የህዝቡን ቅሬታ ሊሰሙ አልቻሉም። ዛሬ ደግሞ በራፋችሁ ድረስ ሞተው እየታነቁ እየሞቱ ነው ያሉት፣ የሚወርቁበት ስላጡ። እነዚህ ሰዎች ግን መጀመሪያ ወደ አገራችን አሳፍሩን ብለው ጠይቀዋችሁ ነበር፣ እየጠየቋችሁም ነው። እናንተ ግን ማነቆ ሆናችሁ በሽታ ሆናችሁ ይዛችኋቸው አለኝ። ይህን በሽታችሁን አስወግዱና ለማህበረሰቡ አገልግሉ። እስከ መቼ ነው ማህበረሰቡ በእናንተ የሚሰቃየው? እስከ መቼ ነው ማህበረሰቡ የሚያለቅሰው? ገንዘባችን ከፍለን እንሂድ እኮ ነው ያለው። ከፍላችሁ ላኩን አላለም። በገንዛ ገንዘባችን ወደ ሀገራችን እንግባ፣ ከዚህ ከምንሞት፣ ከዚህ ከምናለቅስ፣ ከዚህ ራብ ከምንሞት ነው ያላችሁ አይደለ? ከምንቀውስ። እናንተ ግን ቀውሱ፣ ሙቱ፣ በረሃብ ላቁ፣ በረሃብ እለቁ እያላችሁን ነው። አረ እባካችሁን፣ እናንተማ ምን አለባችሁ? ከተደላደለ አልጋ ትተኛለህ ወይም ትተኛለሽ፣ ከተደላደለ ወንበር ላይ ትሽከረከራለህ። የእኛ እህቶች ግን እያነቡ እያለቀሱ፣ የእኛ ወንድሞች እያነቡ እያለቀሱ በራፍ ኤምባሲ ለኤምባሲ እየተመላለሱ ጉዳያቸው ሳይፈጸምላቸው ይቀራለኝ። እስከ መቼ ነው? እስከ መቼ? ዛሬ ልጅ ያችን ስትሞት ከላይ ከታች ወገባችሁ ይዛችሁ ስትንሸራሸሩ ነበረ። መጀመሪያ ከመሞቷ በፊት የት ነበራችሁ? አሁንም ቢሆን ፍትህ እንጠይቃለን። መንግስት ካለ ይስማን፣ ከሌለ ግን ከዚህ ቲክቶክ ላይ ወጠህ፣ ሶሻል ሚዲያ ላይ ወጠህ ስለ ብሔር የምታነዛ፣ ስለ ሃይማኖት የምታነዛ፣ ባለህበት አካባቢ ለወገኖች መጀመሪያ ፍትህ ጠይቅ። ፍትህ ሳትጠይቅ ሌላ ቦታ ገብተህ ሌላ ከማያገባን ገብተን አንነፋረቅ። ዛሬ ባለንበት አካባቢ እህቶቻችን ወንድሞቻችን እየታነቁ እየሞቱ ነው። ፍትህ
ለወንድሞቻችን፣ ፍትህ ለእህቶቻችን። ዛሬ ጅዳ ላይ ቋያችሁ አይደለ? ታነቀች እህታችን። አባት ትመጣለች እያለ ልጁን፣ እናት ልጄ ትመጣለች እያለች ወንድም እህቴ ትመጣለች እያለች እህቷ እህቴ ትመጣለች እያለች ዘመድ አዝማድ እየጠበቀ እሷ ግን ምን ዋጋ አለው? ሰሚ የለም። ትናንትና አንድ እህቴ ነፍሰ ጡር ነበርኩ። ሐኪም ቤት ቼክ ለመደረግ ሄጂ ቁጭ ባልኩበት አንዲት ህፃን ልጅ አቀፈች፣ ሀበሻ መጣች። ከዛም እባክሽ ልጄን ያይልኝ፣ ታክሲ ላይ ቀረስቼ ነው ላንጣ ብላኝ ልጇን አስታቅፋኝ ከታክሲ ላይ የረሳችውን እቃ ላንጣ ብላ ወደ ውጭ ወጣች። በዛው አልተመለሰችም፣ የውሃ ሽታ ሆና ቀረች። እኔ ለራሴ ነፍሰ ጡር ነኝ፣ እሷ ደግሞ ልጅ አስታቅፋኝ ጠፋች። እኔ ልጇን አበሻ ላይ ጥላ ሄደችዋል። በረካት ሆን እንኳንም ዝኋላ ገንዳ ስር አልጣለችው፣ ወገኗ ላይ እንኳንም መርጣ ጥላው ሄደች። ከዛ በቀጠል ማታ በአሜራ የሰራውን ቪዲዮ እያየው ነበር። አንድ አባት ሁለት ህፃን ልጅ ይዞ ሀዲቃ ስር እያደረ መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሄድ ከዚህ ወጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብለው የሚጠይቅ አይደለም። አንዳንድ ስርዓት አልበኝነት ቢኖረን በጣም በጨዋነት የተሞላ ማህበረሰብ ነው። አንገቱን ደፍቶ እያለቀሰ ነው ይመጣው እና ምን አደረገ? በተለይ ህፃናት ልጆች ያላቸው የታመሙ ሰዎች ለምንድን ነው ሰነድ እየተሰጣቸው ወደ ሀገራቸው በራሳቸው ትኬት ቆርጦ እንዲገቡ ለምንድን ነው ስቃያቸው የሚበዛው? አሁን ላይ የቤት ኪራይ ይደላ የለም፣ ተወዷል፣ ከነመወደዱም ጠፍቷል። ለመጠጋጋት እንኳን አልቻለም። ለዚህ ሁሉ ስቃይና መከራ ግን የመጀመሪያው ተጠያቂ የጅዳ ቆንስላ ጽህፈት ቤት ነው። የመጀመሪያው ድርሻ የሚወስደው ቀጣይ ኮሚኒቲው ነው። የኮሚኒቲው ኃላፊዎች ቀጣዩን ድርሻ ይወስዳሉ። እንደ ህዝብ እንደወከላቸው በየመንደሩ እየዞሩ የታመሙትን የመጠየቅ የመርዳት የተቸገሩትን ኃላፊነት አለባቸው። እና እባካችሁ ማህበረሰቡ አይሰቃይ ከዚህ የበለጠ ሰነድ እየሰጣችሁ ወደ ሀገር ቤት የሚገባበትን መንገድ አመቻቹልን፣ እንለምናችሁ። እስኪ ተለመኑ። ማናገር ያለባችሁን የመንግስት ኃላፊ አናግሩና ይህን ህዝብ ከስቃይ ታደጉት። ወጥቶ ከመቅረት አላህ ይጠብቀን። ያሳዝናል። ለቤተሰቦቿ እንግዲህ አላህ ሷብሩን ይስጣቸው። እሷም የሁለት ሀገር ኪሳራ፣ በሁለት ሀገር ነው የከሰረችው። እንግዲህ በጣም ያሳዝናል። የእኛ ኤምባሲ መጨረሻው ይኸው፣ በቃ መጨረሻችን። የእኛ ምን እንደሚሆን አልናቅም። ልጅቷ እንግዲህ ለስምንት ጊዜ ነው ብለዋል ተመላልሳለች፣ ኤምባሲ ማለት ነው፣ ዲስ ኤምባሲ ምናምን እንትን እንዲልላት እና መጨረሻ ላይ በቃ ያው ምንም ሳያስተናግዷ ሲቀር ነው እንግዲህ በጣም ተበሳጭታ ምናምን ነው። እርግጠኛ ነኝ ሸይጧን ገፋፍቷት ነው እንደዛ ያደረገችው። እና በጣም ያሳዝናል። እኔ አላህ ይዘንላት፣ አላህ ይዘንላት፣ አላህ ይዘብራቸው ቤተሰቦቿን። እኛ ግን ቆይ መንግስት አለን? እውነት ግን መንግስት አለን? እኛ መንግስትማ የለንም። ለማን ነው አቤት የምንለው? ግን ለማን ነው? ማንም ይሰማል? መጮህ ብቻ። ወላሂ አላቅም ምን እንደምል። በጣም ይጨንቃል። ይሄ ሁላ ስደተኛ ሳውዲ ላይ ይሄ ሁላ እንዲህ ሲንገላታ በአሁኑ ሰዓት ታውቃላችሁ፣ ቤት እንኳን መኖር ከፍሎ እንኳን ለመኖር በጣም ከባድ ነው። እንደ በፊት እንኳን አይደለም። እና ብቻ ንጃ ያስፈራል። በዚህ ሁኔታ በጣም ነው የሚያስፈራው። ዱዓ አድርጉ ሀባይቢ። ፍትህ ፍትህ ፍትህ።
Thank you.